ሰላም እንዴት ናችሁ? ዳግማዊ ነኝ። ዛሬ የምናይ ስለ አይደንቲፋየሮች ይሆናል። አን አይደንቲፋየር ኢዝ ኤ ኔም አሶሲየትድ ዊዝ ኤ ፋንክሽን ኦር ዳታ ኦብጀክት ኤንድ ዩዝድ ቱ ሪፈር ቱ ዛት ፋንክሽን ኦር ዳታ ኦብጀክት። አይደንቲፋየር የምንለው የፋንክሽን ኔም ሊሆን ይችላል፣ የክላስ ኔም ሊሆን ይችላል፣ እንዲሁም ደግሞ የቫሪያብሎች ኔም ሊሆን ይችላል ማለት ነው። ስታርት ዊዝ ሌተር ኦር አንደርስኮር መጀመሪያ የሚችል ወይ በሌተር መሆን አለበት ወይ በአንደርስኮር ወይም ደግሞ በዶላር ብቻ ነው መጀመሪያ የሚችል። ኮንሲስትስ ኦንሊ ኦፍ ሌተርስ ዘ ዲጂት ከዜሮ እስከ ዘጠኝ ኦር ዘ አንደርስኮር ሲምቦል ኦር ዶላር ሳይን ማለት ነው። ከእነዚህ ውጭ መያዝ አይችልም፣ እንዲሁም ደግሞ በዲጂት መጀመሪያ አይችልም። ኖት ቢ ሪዘርቭ ወርድ፣ ሪዘርቭ ወርድ እንደ እንትን መጠቀም አንችልም፣ እንደ አይደንቲፋየር መጠቀም አንችልም። ለምሳሌ ኢፍ የሚባል ሪዘርቭ ወርድ አለ፣ ወርድ አለ፣ ፎር የሚባል ሪዘርቭ ወርድ አለ ወይም ኪወርድ አለ። ስለዚህ እነሱን ለቫሪያብል ስም ለአይደንቲፋየርነት መጠቀም አንችልም ማለት ነው። ጃቫ ዩዝ ኬስ ሴንሲቲቭ ነው። ስሞል ሌተርስ ኤንድ ካፒታል ሌተርስ አር ዲፈረንት ፎር ሲ ፕላስ ፕላስ። ለምሳሌ ቫሪያብል ኤጅ ኢዝ ኖት አይደንቲካል ዊዝ ቫሪያብል ስሞል ኤጅ ማለት ነው። እዚህ ጋ ሜን የሚባል ክላስ ፈጥሬ ያለው ከሱ ላይ ደግሞ ሜን ሜትድ አለኝ እና አሁን ለምሳሌ እዚህ ጋ ለማለት የፈለገው ምንድን ነው? እዚህ ጋ ኢንቴጅ ቢኖረኝ እዚህ ጋ 11 ልበለው እና ከዛ በኋላ አሁን ኤጅ ብዬ እንደዚህ መጠቀም እችላለሁ፣ እንደዚህ ማድረግ እችላለሁ። ነገር ግን እንደዚህ ማድረግ አልችልም። እንደዚህ ባረግ ቀይ ነው የሚያደርግብኝ፣ ምክንያቱም ይሄኛው ኤጅ እና ይሄኛው ኤጅ አንድ ስላልሆነ፣ እንዲሁም ደግሞ እንደዚህ ማድረግ ሁሉንም አሁን ካፒታል ሌተር ባረጋቸው እና ሌላ ቫሊዩ አሳይን ለማድረግ ሞክር፣ ለምሳሌ 56ን አሳይን ለማድረግ ሞክር ኤጁን፣ አሁንም ቀይ ነው የሚያደርግብኝ። የተለያዩ ናቸው። ኬሴሴቲቭ ምንድን ነው? ኬሴሴቲቭ ነው የሚል ጃቫይዝ ኬሴሴቲቭ ስሞል ሌተር ኤንድ ካፒታል ሌተርስ አር ዲፈረንት ፎር ሲ ፕላስ ፕላስ፣ ልክ እንደ ሲ ፕላስ ፕላስ ማለት ነው። አሁን ደግሞ ስለ ቫሪያብሎች እናያለን ማለት ነው። የቫሪያብሎችም ስም አይደንቲፋየር እንላቸዋለን ማለት ነው። ቫሪያብሎች ደግሞ የምንላቸው ቫሪያብልስ አር ሎኬሽንስ ኢን ሜሞሪ ኢን ዊች ቫሊውስ ካን ቢ ስቶርድ ዘይ ሃቭ ኤ ኔም ኤ ታይፕ ኤንድ ኤ ቫሊው ማለት ነው። ቫሪያብል የምንላቸው ደግሞ ዳታ የምናስቀምጥባቸው ናቸው። ስም አላቸው፣ ታይፕ አላቸው፣ የተለያየ አይነት ቫሪያብሎች ስላሉ ነው። እንዲሁም ደግሞ ቫሊዩ ይኖራቸዋል ማለት ነው። የቫሪያብል ሀዝ ታይፕ ኤንድ ሆልስ የሲንግል ቫሊዩ ዋይል ዘ ኦብጀክት ሜ ኮንቴን መኒ ቫሪያብልስ ማለት ነው። ሲንግል ቫሊዩ ነው የሚስል እዚህ ጋር ዋይል ኦብጀክት ሜ ኮንቴን መኒ ቫሪያብልስ ያለው ከቫሪያብል ውስጥ ምን ሊቀመጥ ስለሚችል ነው። አሬ ኦፍ ኦብጀክትስ ሊቀመጥ ስለሚችል ነው። ኤቭሪ ቫሪያብል ሀዝ ዩኒክ ኔም ዊች ኢዝ ዲዛይንድ ወይን ዘ ቫሪያብል ኢዝ ዲክሌርድ ማለት ነው። እያንዳንዱ ቫሪያብል የተለያየ ስም ነው ሊኖረው የሚገባ። የቫሪያብል ኢዝ ክሬትድ ዌን ኢት ኢስ ዲክሌርድ ዲክሌር በሚደረግበት ጊዜ ክሬት ይሆናል ማለት ይፈጠራል። ኤንድ ኢት ሪሜንስ አላይቭ አንቲል ዘ ሜትድ ኢን ዊች ኢት ኢስ ዲክሌርድ ተርሚኔትስ ማለት ነው። ከሆነ ሜትድ ውስጥ ከፈጠራችሁት ሜትድ ውስጥ ከሚያበቃ ድረስ አላይቭ ይሆናል። ከውጭ መጠቀም አችሉም፣ አክሰስ መደረግ አይችልም ማለት ነው። እንዲሁም ደግሞ ግሎባል ቫሪያብል ከሆነ ግን ሁሉም ሜትዶች አክሰስ ሊያደርጉት ይችላሉ ማለት ነው። ኦል ቫሪያብል ሳብስሪ ኢምፖርታንት አትሪቢዩት እንዳልነው ታይፕ አላቸው፣ የራሳቸው የሆነ ስም አላቸው፣ እንዲሁም ደግሞ ቫሊዩ አላቸው ማለት ነው። ሲንታክስ ፎር ዲክሌሪንግ ቫሪያብል ኦፍ ኤኒ ታይፕ ኢዝ ሲንታክሱ መጀመሪያ ታይፑን ትናገራላችሁ። የታይፑ ስም ለምሳሌ ደብል ሊሆን ይችላል፣ ኢንት ሊሆን ይችላል፣ ስትሪንግ ሊሆን ይችላል፣ ፍሎት ሊሆን ይችላል፣ ባይት ሊሆን ይችላል። እዚህ ጋር ደግሞ የቫሪያብሉን ስም ትጽፋላችሁ፣ ከዛ ዲክሌር አድርጋችሁት ማለት ነው ቫሪያብሉን። አሁን ኢኒሻላይዝም ማድረግ ይቻላል። ዲክሌሬሽን እና ኢኒሻላይዜሽን በአንድ ላይ ማድረግ ይቻላል። ነገር ግን እንዴት ዲክሌር እንደሚደረግ ነው እያሳየን ያለ። ዳታ ታይፕስ ዳታ ታይፕ የምላቸው ደግሞ እነዚህን በእርግጥ አይተናቸዋል፣ ነገር ግን በክለስ እያየው ነው። ከዚህ በፊት ያየው ነው ሃንድአውት በምንድን ነው በሳውዝ አፍሪካን ሃንድአውት ነው። አሁን ደግሞ የምናየው በኢትዮጵያ መምህር በቲቸር ብሩክ ሃንድአውት ነው የምናየው። እዚህ ጋ ምን አለ መሰላችሁ? ዳግማዊ አባት የሚል ቻናል አለ። እዚህ ላይ እነዚህ መጽሐፎች ማግኘት ትችላላችሁ። ሊንኩን ሁሌም ቢሆን አስቀምጥላችኋለሁ ከታች ከዲስክሪፕሽኑ ላይ ከሁሉም ቲቶሪያሎች ላይ ማግኘት ትችላላችሁ። እና እዚህ ጋ ምን ይላል? ቻፕተር ቱ ኦፒ ሲምፕል ጃቫ ይላል። ሌሎችም አሉ፣ ክላስ ኤንድ ኦብጀክት፣ ኢንሄርታንስ፣ ፖሊሞርፊዝም፣ ኤክሴፕሽን ሃንድሊንግ ምናምን አሉ። እነሱንም ማግኘት ትችላላችሁ። ይሄኛው ፒፒቲ ነው፣ ፓወርፖይንቱ ነው። ይሄኛው ደግሞ ፒዲኤፍ ነው ማለት ነው። ራሳችሁ ፓወርፖይንቱን መቀየር ትችላላችሁ፣ ፒዲኤፍንም በቀጥታ መጠቀም ትችላላችሁ። ለሁሉ ዳርጋችሁ ማለት ነው። ሴቭራል አዘር ይሄኛው የምናይበት ምክንያት ምንድን ነው? ጥርታ በዚህኛው እያጠራን እየሄድን ነው። ይሄ አሪፍ ነው፣ ይሄ ሃንድአውት እንዳልኳችሁ ሰውየው በጣም ጥሩ መምህር ነው እና ሃንድአውት በጣም ምርጥ ስለሆነ ይሄን ምንም የሚያስቀረው ነገር የለም፣ የሚዘለው ነገር የለም ብዬ ነው የማስብ። እንደኔ አንዳንድ ነገሮች እንኳን ቢኖሩ በጥያቄ መልክ ጠይቀው ስለሚያልፍ አሪፍ ነው ይሄ ሃንድአውት ማለት ነው። ስለዚህ እናየዋለን ሁሉንም እንደ እግዚአብሔር ፍቃድ። ሴቨራል አዘር ቫሪያብል ታይፕስ አር ቢልት ኢንቱ ጃቫ ዘይ ካን ቢ ኮንቬንሽናል ክላሲፋይድ አስ ኢንቲጀር፣ ፍሎቲንግ ፖይንት፣ ደብል፣ ሾርት
ሎንግ ኦር ካራክተር ቫሪያብልስ ፕሪሚቲቭ ስታንዳርድ ታይፕስ። ስለ ፕሪሚቲቭ ዳታ ታይፖች አሁን ከታች አለ እናያለን። ፍሎቲንግ ፖይንት ቫሪያብል ታይፕስ ካን ቢ ኤክስፕረስድ አስ ፍራክሽን ዜ አር ሪል ነምበርስ። ፍሎቲንግ ፖይንት የሚሏቸው እነ ደብል እንዲሁም ደግሞ ፍሎት የሚባለው እነሱ ፍሎቲንግ ፖይንት ቫሪያብልስ ሪል ነምበሮች ናቸው ማለት ነው። ካራክተር ቫሪያብልስ ሆልድ ኤቱ ባይት በሲ ፕለስ ፕለስ የምናውቀው። ስለ ሲ ፕለስ ፕለስ ደግሞ በምነግራችሁ ጊዜ ካልተማራችሁት ሲ ፕለስ ፕለስን ችግር የለውም ከዚህ በቀጥታ መጀመር ትችላላችሁ። ከተማራችሁት ግን ሁለቱን እያነጻጸራችሁ እንድታዩት ስለሚረዳችሁ ነው የምነግራችሁ። ካራክተር ቫሪያብል በሲ ፕለስ ፕለስ የሚይዙት ሆልድ የሚያደርጉት ሳይዛቸው ስንት ነው? ዋን ባይት ነው። በዚህ ደግሞ ሁለት ባይት ነው ማለት ነው፣ ወይም 16 ቢት፣ በዛ ደግሞ 8 ቢት በሲ ፕለስ ፕለስ ማለት ነው። በዛ ስል ዘይ አር ዩዝድ ቱ ሆልድ 256 ዲፈረንት ካራክተርስ ኤንድ ሲምቦልስ ኦፍ ዘ አስኪ ኤንድ ኤክስቴንድድ አስኪ ካራክተር ሴትስ። በዚህኛው ኬስ ዩኒኮዶችን ነው የሚጠቀም። በምን? በጃቫ ማለት ነው። በሲ ፕላስ ፕላስ ግን አስኪ ኮዶችን ብቻ 256 ካራክተር ብቻ ነው የሚይዝ። እዚህ ጋር ስትሪንግ አለ፣ ስትሪንግ ኤክስ ዳታ ታይፕስ ፎር አሬ ኦፍ ካራክተርስ። በኔት ቢንስ ስትሪንግ በስሞል ይቻላል መሰለኝ፣ በሌሎችም ይቻላል፣ በኮማንድ ላይንም ምናምንም ይቻላል። ነገር ግን ጀት ፕሬንስ ላይ ስሞላን ስትሪንግ እሺ አይላችሁም። አሁን እዚህ ጋር ችን ላሳያችሁ። እዚህ ጋር ስትሪንግ ካፒታል ካላደረጋችሁት ቀይ ነው የሚያደርገው በጀት ፕሪንስ። በኔት ፕሪንስ ግን እርግጠኛ አይደለም፣ ግን ከዚህ በፊት ሞክር ያለው በዛ ነበር ስሰራ የነበር ለብዙ ጊዜ እና ቀይ ያደርግባቸዋል። የግድ ይሄን ወደ ካምፒውተር ቀይሩት ይላቸዋል ማለት ነው። በምን በጀት ፕሪንስ እንድታውቁት ብዬ ነው። እዚህ ጋር ቢሳይድስ ሪፈረንስ ታይፕስ ዜር አር ኤት አዘር ታይፕስ ኢን ጃቫ። ሪፈረንስ ታይፕ የምንላቸው ምንድን ነው? እንትን ኦብጀክት ምናምን በምናይበት ጊዜ ያየናቸው ናቸው። ፕሪሚቲቭ ታይፕ ደግሞ የምንላቸው ደግሞ ፕሪሚቲቭ የመጀመሪያ እንደማለት መሰለኝ። ቱ ዲስቲንግሽ ዘም ፍሮም ሪፈረንት ታይፕስ ቱ ስቶር ዘ ሎኬሽንስ ኦፍ ኦብጀክትስ ኢን ዘ ኮምፒውተርስ ሜሞሪ ዜር ኔምስ ኤንድ ቫሉ ሳርስ። ቡሊያን አለ፣ ካራክተር አለ፣ ባይት አለ፣ ሾርት፣ ኢንት፣ ሎንግ፣ ፍሎት፣ ደብል። እነዚህ ስምንቱ ምንድን ናቸው? ፕሪሚቲቭ ታይፕ እንላቸዋለን። ቡሊያን የምንለው ፎልስ ወይም ትሩ የሚይዝልን ነው። ከሁለቱ ውጭ ሌላ ይዝም። ካራክተር 16 ቢት ዩኒኮድ ካራክተር ወይም ቱ ባይትስ ነው። ባይት የምንለው በሲ ፕለስ ፕለስ ያለ አይመስለኝም፣ እርግጠኛ አይደለሁም፣ አልሞከርኩትም፣ ስማር ግን አልተማርኩትም፣ ያለ አይመስለኝም። 8 ቢት ነው የሚይዝ ይሄ። ከማይነስ 128 እስከ 127 ያሉ ካራክተሮች መያዝ ይችላል። ቁጥር ነው መያዝ የሚችል እና በመካከል ዜሮ ስላለች በአጠቃላይ 128 ሲደመር 128 ስንት ይሆናል? 256 ኢንቲጀሮችን ይይዝልናል ማለት ነው። እዚህ ጋር ሾርት የሚባል አለ። እሱ ደግሞ 16 ቢት ወይም 2 ባይት ነው። በሲ ፕለስ ፕለስም 16 ቢት ነው። ኢንትም በሲ ፕለስ ፕለስ 32 ቢት ነው ወይም 4 ባይት ነው። ሎንግ እዚህ 4 ባይት ነው። በእንትን በሲ ፕለስ ፕለስ ግን ሎንግ ኢንት ግን ስንት ነው? 8 ባይት ነው ወይም ስንት ማለት ነው? 64 ቢት። እዚህ ጋር ግን ጃቫ ላይ ሎንግ ስንት ነው? 64 ቢት ወይም ደግሞ 8 ባይት ነው። ፍሎት በሲ ፕለስ ፕለስ 4 ባይት ነው ወይም 32 ቢት ነው። ደብል ቢት ማለት ቢአይቲ ነው። ባይት ደግሞ ቢዋይቲ ነው። ቢት አንድ ባይት ስንት ነው? 8 ቢት ነው። ታውቁታላችሁ። ደብል የሚባለው 64 ቢት ነው። በሲ ፕለስ ፕለስም በጃቫ ማለትም 8 ባይት ማለት ነው። ይህን ያህል ይይዛል። ከፕላስ ማይነስ 1.4 ታይምስ 10 ፎር ማይነስ 4 እስከ ፕላስ ማይነስ 3.4 ታይምስ 10 ፎር ማይነስ 38 ቁጥሮችን ይይዛል። ይህም ገደብ አለው። ደብልም ቢሆን ፍሎትም ቢሆን የራሳቸው የሆነ ገደብ አላቸው፣ የሚያቆሙበት አላቸው። ሁሉንም ቁጥሮች መያዝ አይችሉም ማለት ነው፣ ገደብ አላቸው። አሁን ምን እናደርጋለን መሰላችሁ? ከዚህ ቀደም በነበረው በ41ኛው ቲቶሪያል ላይ ስለ ቦነስ በምንሰራበት ጊዜ ሴልስ ላይ ይህን ቲቶሪያል ባታዩትም ችግር የለውም። የሆን ነገር ብቻ መናገር ስለፈለግኩ ነው። እዚህ ጋ ለምሳሌ ደብል ብዬ የእንትና ሆፕ ዴቪስ ቦነሷ ብለን የሆነ ቁጥር እንትን ጽፈን ነበር። እዚህ ጋ ለምሳሌ የሆነ እንደዚህ ረዘም ያለ ቁጥር እናድርግ። አሁን እንድጨምርበት ከዚህ በላይ አይቻልም። እስከዚህ ድረስ ነው፣ አይችልም። እንዳልኳችሁ ቀይ ያደረገብኝ ከአቅሙ በላይ ሲሆንበት ማለት ነው። ይሄ ግን አቅሙ ነው የደብል ማለት ነው። ስለዚህ ምን እናደርጋለን? አሁን ይህን ዲስፕሌይ ለማድረግ ሞክርበት ጊዜ እሰውት ብዬ ስላለመርኩት ነው ይህንን ማለት ነው። እናንተም ግር ሊላችሁ ስለሚችል ላሳያችሁ ብዬ ነው። ኤክስኪዩት አረኩት፣ ራይት ክሊክ አድርጌ ሜን ዶት ሜንን። ከዛ እዚህ ጋር እንደምታዩት ምን ይላል? 5.55 ነጥብ ሆኖ ሳይሆን ኢዘ ፓወር ኦፍ 8 ማለት ልክ እንደዚህ። አሁን እዚህ ጋር ምንድን ነው የሚለን? ቴንዝ ፓወር ኦፍ ማይነስ 45 እንደሚለን ሁሉ እዚህ ጋር እንደምታዩት ወይም ቴንዝ ፓወር ኦፍ ማይነስ 38 እንደሚለን የፍሎትን እንትን በምናይበት ጊዜ እንትን የሚይዘውን ብዛቱን በምናይበት ጊዜ እና እዚህ ጋር ኢዘ ፓወር ኦፍ 8 ማለት ማለት ነው
ቴን ዘ ፓወር ኦፍ ኤት ማለት ነው። አሁን ከዚህ ጀምራችሁ ነጥቡ እዚህ ጋር ቢሆን ብትቆጥሩ 1 2 3 4 5 6 7 8 ይሆናል ማለት ነው። ለዛ ነው ባለፈው ተሳስቼ ነበር፣ ይሄን ማስተካከል ስለፈለኩ ነው። ሌላ ነገር ደግሞ ምንድነው ኮንስታንትስ ይባላሉ። ኤ ኮንስታንት ኢዝ አን ኤክስፕሬሽን ዛት ሃዝ ኤ ፊክስድ ቫልዩ። ኮንስታንት የምንለው አሁን በጃቫ ኮንስታንት የሚባል ምንም ነገር የለም። ነገር ግን መምህሩ ምን አስቦ ነው ከሲ ፕላስ ፕላስ ወደ ጃቫ ስለመጣን እኛ ስንማር ኮንስታንት የሚለውን ሀሳብ ስለምናውቀው ነው እንጂ ፋይናል የሚል ኪወርድ ነው የምንጠቀም እዚህ ጋር ጃቫ ላይ ማለት ነው። ላይክ ቫሪያብልስ ኮንስታንት አር ዳታ ስቶሬጅ ሎኬሽን ሲዝ ዘ ኮምፒውተር ሜሞሪ። ኮምፒውተር ሜሞሪ ላይ ዳታ የምናስቀምጥባቸው ናቸው ልክ እንደ ቫሪያብል። የቫሪያብል ተቃራኒ ምንድነው? ኮንስታንት ነው። ስሙ ራሱ ይናገራል። ቫሪያብል ማለት ቫሊያቸው መቀየር ትችላላችሁ። ኮንስታንት ግን መቀየር አይቻልም። በት ኮንስታንስ አንላይክ ቫሪያብልስ ዜር ኮንተንት ካኖት ቢ ቼንጅድ አፍተር ዘ ዲክላሬሽን። ኮንስታንስ መስ ቢ ኢኒሻላይዝ ዌን ዜ አር ክሬትድ ባይ ዘ ፕሮግራም። ዲክሌር በምታደርጉበት ጊዜ ኢኒሻላይዝ ማድረግ አለባችሁ። ቫሪያብሉን ግን ዲክሌር ካደረጋችሁ በኋላ ኢኒሻላይዝ ማድረግ ትችላላችሁ። ሁለት ነገሮች እዚህ ጋር አሳያችኋለሁ። ኤንድ ዘ ፕሮግራመር ካንታ ሳይን ኒው ቫሊዩ ቱ ኮንስታንት ላተር ማለት ነው። ለኮንስታንት ቫሊዩ በኋላ አሳይን ማድረግ አይችልም ቫሊዩ ማለት ነው። አንዴ አሳይን ከተደረገ ቫሊዩ መቀየር አይችልም ልክ እንደ ቫሪያብሎች ማለት ነው። እዚህ ጋር ፋይናል ኢንት ኤክስ ኮሎናል 15 ካንት ቢ ሞዲፋይድ። አሁን ለምሳሌ አሬ ሳይዝ አሁን ምንድነው አሬዎች ስታቲክ ናቸው ዳይናሚክ አይደሉም። አንዴ ሳይዙን ከሰጠ ነው መቀየር አንችልም። ዳታ ስትራክቸር ላይም ይሄን በደንብ ግልጽ ይሆንላቸዋል ዳታ ስትራክቸር ተምራቸው ከነበር ማለት ነው። እዚህ ጋር ኢንት ኤክስ ኮሎናል 10 ብዬ ለመቀየር ሲጀምር ኢንት የሚለው ማስገባት አልነበረበትም። ሁለት ስተሰራ አንድ ቫሪያብል ዲክሌር ከተደረገ ድጋሚ ዲክሌር መደረግ አይችልም። ሁለተኛ ነገር ደግሞ አንድ ቫሪያብል ፋይናል ከሆነ ወይም ኮንስታንት ከሆነ ስሙ ለራሱ ፋይናል የሚለው ኪወርድ ይናገራል። በጃቫ ፋይናል ማለት የመጨረሻ ነው። ኮንስታንት የሚለውም ደግሞ ስሙ በሲ ፕላስ ፕላስ ይናገራል፣ የማይቀየር ኮንስታንት የሆነ ማለት ነው። ሁለቱም ይገልጸዋል፣ ኮንስታንትን ፋይናልን። እዚህ ጋር ኢንቴክስ ኩለናረስ ብሎ አሳይን ማድረግ አይችልም። ሁለት ነገር አሳያችኋለሁ ብያችኋለሁ። እስኪ አንዱ የጠፋ ይመስለኛል አሁን ሳወራ፣ ነገር ግን አንዱ አልጠፋኝም። ስለዚህ ያሳያችኋለሁ አንዱን ያልጠፋኝን። እዚህ ጋ የመጀመሪያው ላሳያችሁ የፈለግኩት በዚህኛው መሰለኝ፣ ኮንትሮል ፕላስ ዜድ፣ በዚህ ኮንትሮል ፕላስ ኤክስ። አዎ ቫሪያብል ማለት ስሙ እንደሚናገረው ቫሪ ያደርጋል። አሁን እዚህ ጋ መጀመሪያ ኤጅ ስንት ነበር አሳይን ያደረኩ፣ ስንት ነበር አሳይን ያደረችን? ቦነሷ ግራ እንዳታጋባን ስትወጣ ዲስፕሌይ ስትሆን ኮሜንት እንርጋትና አሁን እዚህ ጋር ኤስ አውት ብዬ ኤስ አውት ብልና ከዛ ኤጅ በምልበት ጊዜ መጀመሪያ ስንት ይወጣል? 11 ይወጣል። አሁን ደግሞ ኤስ አውት ብዬ ሲስተም አውት ፕሪንት ላይም ብዬ ኤጅ በምልበት ጊዜ 3 ይወጣል። ምክንያቱም ቫሪያብል ምን ስለሚሆን ስለሚቀያየር ማለት ነው። መጀመሪያ 11 ከዛ ቀጥሎ ደግሞ ስንት ይወጣል? 3 ይወጣል ማለት ነው። እዚህ ጋር እንደምታዩት ምክንያቱም ቫሪያብል ስለሆነ። ነገር ግን አሁን ይህን ፋይናል ባረገው እዚህ ጋር ፋይናል ባረገው እንደዚህ ፋይናል ባረገው እዚህ ጋር ቀይ ያደርግብኛል። ፋይናል ነው ይሄ እንትን እና ደግሞ ምንድነው ቫሪያብሎችን ደግሞ ላሳያቸው የነበረው ሁለተኛው ነገር አሁን ትዝ አለኝ። ቫሪያብሎችን ዲክሌር በምታደርጉበት ጊዜ እንደዚህ ኮሜንት አደረጉና ከዛ ይቅርታ ኮሜንት ነው ያልኩ፣ መጀመሪያ ዲክሌር ታደርጋላችሁ ከዛ በኋላ አሳይን ማድረግ ትችላላችሁ ቫሪያብሎችን ማለት ነው። ይሄው መጀመሪያ ዲክሌር አደረኩ። ይሄ ዲክላሬሽን ነው ዲክላሬሽን። ከዛ ደግሞ ይሄ ኢኒሻላይዜሽን ነው ኢኒሻላይዜሽን ሊሆን ይችላል። እንደዚህ ኢኒሻላይዜሽን እና ዲክላሬሽኑ የተለያየ ቦታ መሆን ይችላል። ነገር ግን ኮንስታንት ከሆነ በሲ ፕላስ ፕላስ ምንድን ነው የምትሉ? ኮንስት ነው የምትሉ። ኮንስታንት እንዲሆን ከፈለጋችሁ ፋይናል ኤጅ እንደዚህ እንዴት ተቻለ? ከዛ ሶስት እስኪ ኤክስኪዩት ለማድረግ እንሞክር። የሚቻላል መሰለኝ የነበር እዚህ ጋር ግን ተችሏል። እሺ ከዛ ወደፊት እንሄድ። አሁን ደግሞ ስለ ኦፕሬተሮች እናያለን። አን ኦፕሬተር ዜ ሲምቦል ዛት ሜክስ ዘ ማሽን ቱ ቴክ አን አክሽን ማለት ነው። ዲፈረንት ኦፕሬተሮች አሉ፣ አክት ኦን ዋን ኦር ሞር ኦፕራንድስ። ኦፕራንድ የምንላቸው በኦፕሬተሮች እንትን የሚባሉት ናቸው፣ የሆነ ነገር የሚሆኑት ናቸው፣ በግራና በቀኝ የሚሆኑት ማለት ነው። በኦፕሬተሩ እነዛ ኦፕራንድስ እንላቸዋለን። ኤንድ ካን ኦልሶ ሀብ ዲፈረንት ካይንድስ ኦፍ ኦፕሬተርስ። የተለያየ አይነት ኦፕሬተር አሉ። ሲ ፕላስ ፕላስ ፕሮቫይድስ ሴቨራል ካተጎሪስ ኦፍ ኦፕሬተርስ። አሁን ስለ ጃቫ ነው እያየን ያለ፣ ነገር ግን ጃቫ ከሲ ፕላስ ፕላስ ነው እንትን ያለ። ከዚህ ቀደም የመጀመሪያው ስለ ሲምፕል ጃቫ ኮድ ፕሮግራም ስለምናይበት ጊዜ ላይ አይተነዋል። ጄምስ ጎስሊንግ በምን ተደንቆ ነው ሲ ፕላስ ፕላስ እንትን ያለው? በጃቫን እንትን ያለው በሲ ፕላስ ፕላስ ነው። ስለዚህ ሁሉም ሲ ከሴ ነው እንትን ያለው ሲ ፕላስ ፕላስም ጃቫም እንዲሁም ደግሞ ሲ ሻርፕም። አሁን ሶስቱም ከምንድን ናቸው? ከሴ ነው። ተመሳሳይነት አላቸው እጅግ በጣም ማለት ነው። ሲ ፕላስ ፕላስ ፕሮቫይድ ሴቨራል ካታጎሪስ ኦፍ ኦፕሬተርስ።
አብዛኞቹ ቋንቋዎች ከሲ ናቸው እንትን ያሉ የመጡ። ሲ ፕላስ ፕላስ ፕሮቫይድስ ሴቨራል ካተጎሪስ ኦፍ ኦፕሬተርስ ኢንክሉዲንግ ዘ ፎሎዊንግ አሳይንመንት ኦፕሬተር አለው። ኤክስ ኩሊናል ስሪ ኦር ኤክስ ፕላስ ኩሊናል ስሪ በምንልበት ጊዜ ይሄኛው ለኤክስ ሶስትን አሳይን ያደርጋል። ይሄ ደግሞ ከኤክስ ላይ ሶስትን ይጨምራል። ይሄ እስኪንየው እዚህ ጋር ዲስፕሌዎችን ኮሜንት እናደርጋቸው፣ ምክንያቱም ግር እንዳይለ ማለት ነው። እዚህ ጋ ለምሳሌ እንድንብር ላሳያቸው የነበር ስለ ኦፕሬተር። እሺ፣ ከዛ አሁን ለምሳሌ ኢንት ኤክስ የሚባል ይኖራል። ኢንት ኤክስ የሚባል ይኖራል፣ ሶስት ነው እንበል ቫሊው። ከዛ በኋላ ይሄንን እንዴት አድርጌ አፕሬት ማድረግ ይችላለሁ? ኤክስ እኩል ይሆናል ሁለት በምልበት ጊዜ ከሶስት ላይ ስንት ይጨምርበታል? ሁለት ይጨምርበትና አምስት ያደርገዋል ማለት ነው። መጀመሪያ ሶስት ነበር። ከዛ በኋላ ግን እንደዚህ በማድረግበት ጊዜ ስንት አረገው? ኤክስን አፕዴት አረገው ማለት ነው። የኤክስ ባሊ ስንት ሆነ? አምስት ሆነ። መጀመሪያ ግን ኤክስ ስንት ነበር? ሶስት ነበር ማለት ነው። ስለዚህ አሁን ይሄ በሌላ መልኩ ደግሞ ይሄ ምንድን ነው አገላለጹ? ይሄ በሌላ መልኩ አገላለጹ ምንድን ነው? ኤክስ እኩል ይሆናል ኤክስ ፕላስ ቱ ማለት ነው። ይሄ ማለት እንደዚህ ነው፣ ቱ ማለት ነው። እችን እንደዚህ እናድርጋት። ያው ኮሜንት አያስፈልግም እዚህ ጋር ግን መለየት ስለፈለግኩ ነው። ይሄ ማለት በሌላ አገላለጽ ይሄ ነው። ይሄ ማለት በሌላ አገላለጽ ይሄ ነው ማለት ነው። አንድ ናቸው። ያው እዚህ ጋር ሴሚኮለን የለውም እንጂ አንድ ነው። እዚህ ጋር ሴሚኮለን ተመሳሳይ ነው። ስለዚህ አሁን መጀመሪያ ሶስት ፕሪንት ይሆናል በዚህ፣ ሁለተኛ ደግሞ ስንት ይሆናል? አምስት ፕሪንት ይሆናል ማለት ነው። እሺ፣ ስታታላችሁ እያለ እና ያለ እዚህ ጋር ኤክስ ዲክሌር አድርጌ ስለነበር ነው ከታች። እሺ፣ አሁን ስተት የለንም። ሶስት እና አምስት ዲስፕሌይ ሆነ ማለት ነው። ሌላ ይሄን ካየን አሁን ደግሞ ምን አለ? ኢንቴክስ ኩሎናል አምስት ይላል። ከዛ አሁን እዚህ ጋር ይቅርታ፣ ስለዚህ አላስነበብኳቸው መሰለኝ። አርትሜቲክ ኦፕሬተር የምንላቸው መደመር፣ መቀነስ፣ ማባዛት፣ ማካፈል እንዲሁም ደግሞ ሞጁለስ፣ ሪሌሽናል ኦፕሬተር ግሬተር ዛን፣ ሌስ ዛን፣ ግሬተር ዛን ኢኳልቱ፣ ሌስ ዛን ኢኳልቱ እኩል ይሆናል እንዲሁም ደግሞ ኖት ኢኳልቱ ናቸው። እኩል ይሆናል በጃቫ ወይም በሲ ፕላስ ፕላስ እኩል ይሆናል፣ እኩል ይሆናል ነው። ኢንክሪመንት ዲክሪመንት ኦፕሬተር አለ እዚህ ጋር ደስ የምትል ኤግዛምፕል አለች። የኢንክሪመንት እና የዲክሪመንት ኦፕሬተር፣ ፖስት ኢንክሪመንት እንዲሁም ፕሪ ኢንክሪመንት እንዲሁም ደግሞ ፕሪ ዲክሪመንት እና ፖስት ዲክሪመንት ማለት ነው። ፖስት ፕሪ ኢንክሪመንት ማለት ለራሱ ይጨምራል፣ ለራሱም ይጨምራል እንዲሁም ደግሞ ለዚህም ይጨምርለታል ማለት ነው። ፖስት ኢንክሪመንት የሚባለው ለራሱ ብቻ ከታች ይጨምራል፣ እዚሁ ላይ ያለው ግን ለሌላ ሰው አያካፍልም ማለት ነው። እስኪ አሁን ይህንን እኛ እንሰራዋለን ማለት ነው። እዚህ ጋር ኮሜንት እናደርጋቸው እና እነዚህን ዲስፕሌዎችን እዚህ ጋር ቫሪያብላችን ስሙን እኔ ኬና ዋይ ነው። ከዚህ በፊት ኬና ዋይ የሚል የተጠቀምን አይመስለኝም። ይህን ወደ ታች ዝቅ እናድርገው፣ ይህን ወደ ታች ዝቅ እናድርገው። እስኪ እሺ ትንሽ ዝቅ እናደርገው። ከዛ እዚህ ጋር ኢንት ኬ የሚባል ይኖረን። የኬ ቫሊው ስንት ነው? አምስት ነው። አሁን ኬን እየጨመርን ላይ ነው። እዚህ ጋር ዋይ የሚባል እዚህ ጋር ደግሞ ምን የሚባል ቫሪያብል ዲክሌር እናርግ? ኢንት ዋይ የሚባል ቫሪያብል ዲክሌር እናርግ። ከዛ ኢንት ማለት አንዴ ዲክሌር ከተደረገ ድጋሚ ኢንት ካላችሁት ኤረር ነው የሚላችሁ። እዚህ ጋር ድጋሚ ኢንት ዋይ ማለት አችሉም። በፓይተን ግን ይቻላል መሰለኝ። አንዴ ካላችሁ ድጋሚ መጻፍ ትችላላችሁ፣ እርግጠኛ አይደለሁም። በጃቫስክሪፕት ግን በፓይተን። ከዛ እዚህ ጋር ዋይ እኩል ይሆናል ብዬ ኬ መጀመሪያ ፕሪንት ነው የምናይ። ፕላስ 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 ቴን በምልበት ጊዜ እንደዚህ በምልበት ጊዜ የኬ ቫሊው ስንት ይሆናል? የኬ ቫሊው ስድስት ይሆናል። የዋይ ቫሊው ደግሞ ስንት ይሆናል? አስራ ስድስት ይሆናል ማለት ነው። ዋይ እኩል ይሆናል አስራ ስድስት ይሆናል። አሁን እዚህ ጋር ኤስሶት ብዬ ዋይን ብቻ ዲስፕሌይ ላርክ። ከዛ ደግሞ እንደዚህ ባረግ ዋይ ኮል ይሆናል። ይሄኛው ምንድን ነው? ፖስት ኢንክሪመንት ይባላል። ይሄ ማለት ፕሪ ኢንክሪመንት ይባላል። ፕሪ ኢንክሪመንት ይባላል። አሁን ደግሞ እዚህ ጋር ማሳያችሁ ፖስት ፖስት ኢንክሪመንት ይባላል ማለት ነው። እዚህ ጋር ደግሞ ኬብዬ ፕላስ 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 አው እናንተ ነው ግራ መጋባት ፈለግኩ። እንደዚህ አድርጎ አሁን መምህር ሊሰጣችሁ ይችላል። ይሄ ማለት
ይሄ ማለት ማለት ነው። በሌላ አገላለጽ ማለት ነው ዋይ እኩል ይሆናል ኬ ፕላስ ፕላስ። ስፔሱን ሊያጠፋባቸው ይችላል። አንድ ሰው እንደዚህ አድርጎ ጥያቄ ሊሰጣቸው ይችላል። አንድ ነው ከዚህኛው ጋር እንደዚህ። ዋናው ነገር እናንተ በዚህና በዚህ መካከል ያለውን አትለያዩት። እንደዚህ ስፔስ አታርጉ፣ እንደዚህ ስፔስ አታርጉ እንጂ ይቻላል መሰለኝ። ይሄም ተቻለ ግን ለምን እንደሆነ እንጃ። እሺ ብቻ እንደዚህ ካረጋችሁትም ከዚህኛው ጋር ተመሳሳይ ነው። ኬ ፕላስ ፕላስ ሲደመር 10 ጋር እኩል ነው። ስለዚህ አሁን ምን ይሆናል? የኬ ባለ ስንት የሚሆን ይመስላችኋል? ይህችን እናጥፋት። የኬ ቫሊው አይጨምርም፣ 6 ነው የሚሆን። እዚህ ጋር አይጨምርም፣ ከታች ግን ይጨምራል። የእንትና ቫሊው ግን የዋይ ቫሊውን በተመሳሳይ ስንት ይሆናል? 16 ይሆናል። እንትን አይደለም፣ ነገር ግን ኬ ከታች ስትወርድ ትጨምራለች። ዋይ ግን አንድ የአሳይን ስለተደረገች አትጨምርም። እዚህ ጋር የኬ ቫሊው ስንት ይሆናል? ከታች ከኒው ላይን በሚገባበት ጊዜ ነው የሚጨምር፣ ፖስት ኢንክሪመንት ከሆነ። ስለዚህ የኬ ቫሊው ከታች ስንት ይሆናል? 7 ይሆናል ማለት ነው። እዚህ ጋር ኤስት ብለን ማንን ብቻ ዲስፕሌይ እናርግ? ዋይን ብቻ ዲስፕሌይ እናርግ። ከዛ ደግሞ አሁን ደግሞ ላሳያችሁ ፕሪ ዲክሪመንት ላሳያችሁ ዲክሪመንት። ስለዚህ ኮሜንት እናርጋት። ከዛ እዚህ ጋር ዋይ ብዬ ኩል ይሆናል ማይነስ ማይነስ ኬ ልበል፣ ማይነስ ማይነስ ኬ። ከዛ ሲደመር ቴን እንበል። እሺ እዚህ ጋር የኬ ቫሊው ስንት ይሆናል? 7 ነበረ። ለራሱም ይቀንሳል፣ ሲደመርም የተቀነሰውን ነው የሚደምረው። ስለዚህ 7 ሲቀነስ አንድ ስንት ይሆናል? ማይነስ ማይነስ ማለት አንድ ቀነሰበት ነው፣ 6 ይሆናል ማለት ነው። የኬ ቫሊው 6 ሲደመር 10 ስንት ይሆናል? የዋይ ቫሊው ስንት እንዲሆን ያደርገዋል? 10 እንዲሆን ያደርገዋል ማለት ነው። የዋይ ቫሊው 16 እንዲሆን ያደርገዋል። ኤስ አውት ዋይ በምንልበት ጊዜ አሁንም 16 ዲስፕሌይ ይሆናል ማለት ነው። ከዛ የመጨረሻው ደግሞ ምንድን ነው? ፖስት ዲክሪመንት ነው። ይሄ ደግሞ ፖስት ዲክሪመንት፣ ይሄ ደግሞ ዋይ እኩል ይሆናል ኬ ማይነስ ማይነስ ፕላስ ቴን ማለት ነው። እንደዚህ ወይም ደግሞ ከፈለጋችሁ እንደዚህ ስፔሱን ማድረግ ትችላላችሁ። ይሄ ደግሞ እዚህ ጋር የኬ ቫሊው 6 ነው፣ ከታችም አሁንም 6 ነው። ከዛ እዚኛው ጋር የኬ ቫሊው አይቀንስም። ስንት ነው የሚሆን? የኬ ቫሊው ስቲል 6 ነው የሚሆን። የዋይ ቫሊው ደግሞ ስንት ይሆናል? 6 ሲደመር 10 16 ይሆናል፣ 16 ይሆናል። ነገር ግን ከታች ኤስሳውት ብዬ ስንት ላውጣ? ዲስፕሌይ ላርክ ዋይን ዲስፕሌይ ላርክ። ከዚህ ስንት ይወጣል? 16 ይወጣል። ዋይን ዲስፕሌይ ሳረው ኬን ደግሞ ዲስፕሌይ አድርጌ ያሳያችኋለሁ። በአጠቃላይ እየሰራ ነው የኢንክሪመንቱ ብቻ ይሄን ይመስላል ማለት ነው። ይሄን ይመስላል፣ ይሄን ይመስላል። እስኪ አሁን ይሄን ራን እናደርገው እና እንየው። ራን አድርገን እንየው። ሁሉም 16 ናቸው እንደምታያቸው፣ 16 16 16 ማለት ነው፣ 16 ናቸው። እዚህ ጋር የመጨረሻውን ብቻ ኬን እንያት። የመጨረሻው የኬ ቫሊው ስንት ናት ነው ያልኳችሁ? እዚህ ጋር ኬ እዚኛው ጋር ስንት ናት? 6 ናት። ነገር ግን ከታች በምትወርድበት ጊዜ ከዚህ ጋር ስንት ትሆናለች? ኒው ላይን በምትሆንበት ጊዜ የኬ ቫሊው ስንት ትሆናለች? 5 ትሆናለች ማለት ነው። ኬ ማይነስ ማይነስ የሚለው እዚኛው ላይ ይሳሳል፣ መሳሳት አንለውም። በዚህኛው ያውም ጥሩ ነው፣ ለራሱ ብቻ ይቀንሳል ከታች ሲወርድ። ለዋይ ግን ሲሰጣት የነበረውን 6 ሲደመር 10 ነው የሚሰጣት። በኢንክሪመንት በዚህኛው ጊዜ ደግሞ በፖስት ኢንክሪመንት ጊዜ ደግሞ በምናይበት ጊዜ ይሳሳል። መጀመሪያ ለራሱ ብቻ ከታች ይጨምራል፣ አስቀድሞ ግን የለኝም ብሎ ስንት ይሰጣታል? መጀመሪያ የነበረውን ቫሉ 6 ይሰጣታል። ለዛ ነው ዋይ 16 የሆነች ማለት ነው። ስለዚህ አሁን የመጨረሻውን ብቻ እንዳልኳችሁ ታች ላይ ብቻ እዚህ ጋር ማንን ዲስፕሌይ እናርግ? ኬን ዲስፕሌይ እናርግ። ኬን ዲስፕሌይ በምናደርግበት ጊዜ 6 ሳይሆን ዲስፕሌይ የሚሆን ስንት ነው የሚሆን? 5 ነው ዲስፕሌይ የሚሆን። ስለዚህ 16 16 16 16 አራት ጊዜ ይልና መጨረሻ ላይ ደግሞ 5ን ዲስፕሌይ ያደርግልናል ማለት ነው። ያው እዚህ ጋር እንደምታዩት መጨረሻ ላይ 5 ወጣች ከአራት 16ቶች በኋላ ማለት ነው። ይህን ይመስላል። በሚቀጥለው ስለ እንትን
እሺ ኦፕሬተር ፕሪደንስ ልንገራቸው አንድ ጊዜ። እዚህ ጋር መጀመሪያ ቅንፍ ይቀድማል፣ ማባዛት፣ ማካፈል፣ ከዛ ሞጁለስ፣ ከዛ መደመር መቀነስ አለ፣ ከዛ ሌዛን አለ። ለምን እንደዛ እንደቀደመ ግራ ገብቶኛል። ከኩል ይሆናል እንደቀደመ፣ ግን መጀመሪያ ሌዛን፣ ከዛ ሌዛን ኦር ኢኳልቱ፣ እንዲሁም ደግሞ ሌዛን እና ሌዛን ኦር ኢኳልቱ ከግሬተር ዛን እና ከግሬተር ዛን ኢኳልቱ ለምን እንደቀደመ ግራ ገብቶኛል። ነገር ግን እንደዛ ነው፣ ከሌፍት ቱ ራይት ማለት ነው። ከዛ እኩል ይሆናል፣ ከዛ ኖት ኢኳልቱ። ሁሌም ቢሆን አሳይመንት ይሄ ሳይነገራችሁ ለራስ ታውቁታላችሁ። ሁሌም ቢሆን አሳይመንት መጨረሻ ላይ ነው የሚሰራ ማለት ነው። የመጨረሻችን አሳይመንት ይሆናል። በሚቀጥለው ስለ ሲምፕል ታይፕ ኮንቨርጅ እናያለን። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት፣ እንዲሁም ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደርጋችሁን በኋላ የደወሉ ምልክት ተጫኑት። ጥያቄ አስተያየት ካላችሁ ኮሚኒቲ ላይ ጻፉልኝ። በሚቀጥለው በሌላ ርዕስ እስክንገናኝ ሰላም።